ነው ይበላል ለኢዛ ግዜ ነው ያላቀም እንግዲህ ያኔ ማልባት አይሆንም ቆም ብሎ ይባ ወደ በርብሩ እሺ ለምን እንሽሮ ቢዩ ማለስ ከባ ወለቱን ማለቀ ማቆ ነገር ስለሌለ ገሱ መብላት ይችላል ትንሽ ሰንሰራ ፈተና ሰጣለሁ ይሞክራል ይተባል እንዲንዲ ነው እንዳልፈው ተ እንዲንዲ የጓደኛ ብርጫ ላይ ደከም ባሪ ምንድን ነው የሚመለሰው ለዚህ ሰላም ጤና ይስጥልኝ እንዴት ከረማችሁ ተመልካቾቻችን ያው እንደተለመደው ከወጣቶቻችን ጋር የተሰኘው አዲስ ፕሮግራማችን በደም ወቅደመቅ ይያለ ነው ከእንግዶቻችን ጋር እንግዲህ በርካታ ጊዜያትን አብረን እያሳለፍን ነው የምንገኘው ዛሬም እንደዚሁ አንድ እንግዳ ይዤላችሁ መጥቻለሁ በነገራችን ላይ ዛሬ እንግዳይን በመልካት ታውቁት በመልክ ሳይሆን በሚሰራችሁ ስራዎች ነው ታውቁትና ለምንድን ነው ፊቱን የሚደብቀው ይሄ ወጣት ብያልኩና ይዤው መጣ እንኳን ደህና መጣ እንኳን ደህና ቆየሽ እስቲ ራስን አስተዋውቅ እሺ ቃላ ብራኑ ባላሎ በቲክቶክ ስም በጣም ተታወቀው ቲክቶክ ስሜ ቃላብዶት ቢ ነው እና በሰል ስራዎች ነው ተታወቀ በሰል ስራዎች በጣም እንዴት ገባ ወደ ቲክቶክ ሰል ስራዎች አይደል ደሜ ማን ነው ደምለው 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 እና ሌላ ቆላም ደምለው እነሱ ነው በጣም ተታወቀ አልማዚ አቪት ዲም ለጋጥም ነው ተአበይ ይሽ አንቺ ነበር ወስዶ ማረ ኦሬዲ ምሎ መዲው ጠፋ ምን ይደረ እነሱ ናቸው ኦኬ እዚያ ደረሰ እዚያ ደረሰ እነሱ ናቸው የባርዳ ልጅ ነው የባርዳ ልጅ ኦኬ እስቲ ሰራው ስለ ልጅነት አስተዳደግ ንገረኝ ያው ባርዳ ነው ተወልጄ ያደኩት ባርዳ ተወለድኩ በ3 አመቴ ነው የገባሁት ትምህርት ቤት ባውነት ካልገባው ብዬ ያስቸገርኩ አፈታል አፈተቼ ነበር አክቲቭ ነገር ነበርኩ ኦኬ እና በ3 አመቴ ካልገባው ብዬ ገባው ኦኬ እና ከዛ ያን አንድ ክፍል ደብል መጣው ኦኬ ጎበስተማሪ ነበርኩ ስንት ነው ያመጣው ወጣ 12 506 በስማ በደም ነቀነቀ ላይ ገባው እንደው ነው ቀርተን አይደለም እና ዲምላ አይደስላል በጣም ትልቅ ነገር ቤዛ ብዙአን የሚባል ትምህርት ቤት ተማርኩ ኦኬ ከዛ በኋላ ሃይ ስኩል ባርዳላ አካዳሚ የሚባል ተማርኩና አሁን አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 4ኛ አመት ኢንጂነሪንግ ተማሪ ነኝ አዎ የጨረስኩ ነው አንድ አመት ነው የሚቀረኝ ቀጣይ አመት እና አንድ እንግዲህ 4ኛ አመት የሲቪል ኢንጂነር ተማሪ ነኝ ወደ እንግዲህ ከአመት በኋላ ኢንጂነር ቃላብልልህ ነው ማለት ነው እንደዛ እንግዲህ የቲክቶክ ደምን ነው ቀርቶ አይ በሁለቱም መስኪዳል ለአርት ውስጥ ያለ ይመስለኛል ዝም በየሳስበው እንደው አንዳንዴ እንደሄድ ስኬች የምታረጋቸው ነገሮች እንደ ተመልካቾቻችን አሁን እንደምትተውት ማለት ነው ወጎን ላይ እንደምትተውት እዚህ ስኬች ያረክ በሳልካቸው ስዕሎች ነው ጭውት ነገር እንትሰራው በምን አሰብኩ ይሄን እኔ በጣም ኢንስፓየር አድርጎኝ ነው ለምን ተደብቀ ሄድ ማየት አለብኝ ብዬ እኔም ከእናንተ ጉል ለመጀመሪያ ጊዜ ነው ያየሁት ይሄን ወጣት በጣም ጎበስ ባለሙያ ነው ያ ሀሳብ ይመጣልኝ እንትን ነው መጀመሪያ ወደ ቲክቶክ የገባሁት እንደ እንትን ነው ኳራንቲን ላይ ነበር በጣም ረጅም ጊዜ ነበርና ሲቪል ኢንጂነሪንግ ነው እየተማርኩ ያለሁት በዛም ነበር መከተለ ማስበውና በጣም ሰፊ ጊዜ ስለነበረ ስለም ስለመወድ ስለመወከር ምናም ለምን የነገር ቻንስ አልሰጠውም በኋላ ከመቆጭ በዬ ተፈተፈልበልበት በዬ ኢንስታግራም ላይ ምናም ፖስት ጀመርኩ ማነስ እየሳልኩ ፖስት ጀመርኩ ትንሽም ጠሮብኝ ስለነበረ አብር የኪስ እንትን ለማግኘት ታሪክ አለው እንደ ብርሱ አለው እንደ ብርሱ እንትን ነው አሁን ለምሳሌ አንቺ መሰል ከፈለክሽ ስለሽና አዎ ስለሆነ ሰጥሻለሁ ለስጦታ ምናም በጣም ጥሩ አዎ ለማን አመጣለኝ ትላለኝ እንዴት አልሳልከኝ ስለና ኦኬ ለጫና አቀጣይ ስመጣ ወደፊት እኮ አሁን ሰዎች ይመጣሉ ስለላ አንተ ጋር ለማሳለ አዎ ለማሳለ ይመጣሉ እና በትንሽ 5 ብር ካርድ ምናምን ሁላ ሳለ ነበር ያለው በ5 ብር ካርድ ምክንያቱም አንደኛ ስኪሉ ለማዳበር ፈልጋለሁ ሁለተኛ እንደ ምን በዛ ሰራው ማለት ራሱ በጣም ደስ ይለኛል እነ ጭንቅላት ራሱ ቢዚ ነው አዎ ምክንያቱም ምትወጁ ነገር ነውና ምትወጁ ነገር እንደ ስራ ሲሆንልሽ ምን ያረጋ ነው ሳይ ስዕል እየሳለ ሲሆን እየሰራ ሲባል በቃ በጣም ደስ ይላል እነ እየሳለና እየሰራ በጣም ደስ ይላል ስለዚህ ከጨዋታ ከመናምን ከመዝናናት ያልኩና ቁም ነገር ይኖራል እነት ነው ቲክቶክ የሚባል ነገር መጣ እና በቃ አሉ ልጆች ምናምን የሚያውቁ ልጆች እዛ ጋር ፖስታለብ እዛ ጋር ፖስታለብ እና ድሮ ቪዲዮም ነገር ሰራ ነበር ኦኬ ማለት ቪዲዮ የምን ቪዲዮ ቪዲዮ እንደ ቫይን ነገር ማለት ነው እንደ የኮሜዲ ቪዲዮ ቻራሲ ምናምን ትያልከው የሆነ ጊዜ እንደ ፍራቶ ሲኖረኝ ዩቲዩብ ላይ ፖስታለብ አጥራቀ ዩቲዩብ ካፍታል ግን አልጀመርኩም አዎ ፖስታለው ያልኩ ቢሽዋ ተበላሽታ እንዳለ ጠፋ ምናምን ነገርና ወይ ያስተካከልከው ኦኬ እና እንደ ትራንዚሽን ምናምን ነገር ያደረኩ ስለዚህ ኢንተረስቲንግ ያደረኩ
ስለዚህ ዝም ብሎ ሰሉ ሲጀምሮ እስከሚያልቅ መስል ቦሪንግ ነገር አዎ ቦሪንግ ስለሆነ አዎ እንትን ይያለፍ ይያለፍካ ካሜሩን እንደዚህ ነው የሚያደርግሽ ሆነ ትራንዚሽን ይያገርመኛል በጣም ይገርመኛል ያደረክሽ ነገር እንደዛ ያደረኩ መስራት ስለሞድ መፖስት ጀመርኩ ማለት እና ቲክቶክን እንደ ፖርትፎሊዮ ነገር ፖርትፎሊዮ ማለት ስራሽን የምታሳይበት ማለት አዎ ኦኬ እንደዛ ነገር በቃ ያንን አይቶ አሁን ይሄ ብቃት አለኝ ይሄ አቅም አለኝ ከፈለጋችሁ ደግሞ እናንተ መጠቀም ትችላላችሁ መስራት ትችላላችሁ ማሰራት ትችላላችሁ በዛ አንተ ማለት ጀመርኩ ምናምን ከዛ ያው ኮንሲስተንት ሆነ በሳምንት ኮንሲስተንት ሆኖ ምድር ሪኩዌስቶች ምናምን መምጣት ጀመረ ከዛ በቃ የኪስ ሳንቲም በደንብ ይኖረኛል ማለት ነው ነገር አልኩና ከዛ በኋላ እስቲ ሌላ ነገር ልሞክር ከሚቆጨኝ ምናምን ነገር ቢይ የቪዲዮ ሐሳቡም ስለነበረ አዛ እና ደምሎ ሐሳቡ መጣልኝ እና ሐሳቡ ሲመጣልኝ በአካል የሚያምራል መሰለኝ ያው የሚያምራል መሰለኝ ከዛ አዲስ ነገር ልሞክር ቢይ በስኬች እንትን አደረኩ በስኬች ጀመር ዛሬ እንግዲህ ማጋበዝ ያለብኝ ነገር አለ ትንሽ እንግዲህ ስለ እስራኤል ይሞክራል ብያቸዋለሁ ተመልካቾቻችን ስለዚህ ትንሽ ስለ እንሰራ ፈተና ሰጣለሁ ይሞክራል ለተባለ አላከም ግን ሲሰል ቪዲዮቹ ማክሲሙም በቃ 5000 ቪው 5000 ቪው 10000 በጣም ትልቁ 10000 ቪው ነው ያገኘልኝ ማለት ኦኬ መጀመሪያ አዎ ፓ ምናምን ይያልኩ ነው እንትን ይያልኩ ነው ተዛ እንደ ደብሎ አንድ ስፖስት 200 ምናምን ሺህ በቀን ኦኬ ረብስ ምናምን ይሄ ነገር ነው ይሄ ነገር ምናምን አልኩና ከዛ እንደ ደብሎ ከነ ደብሎ ይሆን ወይስ ላይክ የኮሜዲ ምናምን ነገር አለኝ ወይ አዎ ምናም ነገር ብዬ ሌላ ሐሳብ መጨመጨ ሌላ ሐሳብ አዎ ማለት ለመሞከር ማለት ቴስት ለማድረግ ምክንያቱም ምንም ስራ ምናም ነገር ሳይሆን እንደ ቀልድ ነው እንደ ጨዋታ ነው የጀመርከው እንደ ጨዋታ ነው ከዛ የጂ ኮንስልክ ምናም ቢል እንደ ሙዚቃ ነገር አድርጌ እሱን ሰራው 600 ሺህ ፊልም ምናም ነገር አገኘ ኦኬ በቃ ከዛ ቀጠልኩ ማን ይቻል ከፋጣ አተኛ ከዛ በቃ አዎ እንትን ነው ትንሽ ጊዜ ስለሚወስድ በየ3 ቀኑ ምናም ነው ፖስተው በቃ በወር ውስጥ ወደ 30000 ምናም ፎሎወር መጣ ከ3000 30000 ምናም ባንዴ ያ ባንዶራ ያኔ ብዙ ነው አሁን በወር 50000 60000 ታገኝቻለሽ ኦሬዲ ታውቀዋላ ሲጀመር ነው ዋናው ትልቁ ነገር በቃ የደወሉ ዲያብላ ይሉኛል አያ በቃ ደስ ይላል በጣም ምናምን እንትኑና ያ ባህልም ነገር ስላለው መሰለኝ በቃ አዎ በጣም ጥሩ ሙድ ነበር የየራሱን ነገር ስለሚያይበት ነው እስቲ አሳውሰን እንደምለውን እስቲ በስዕል ያለው እንደምለው አንድ መታሰብ አንድ አንስቶ ሰው በጣም ይወደደው ያ የጂንጀና ምናምን ነገር ጂንጀና በነገራችን ላይ እኔ የቤት ልጅ ነኝ የቤት ልጅ ነኝ ምናምን ማቀ ነገር የለም እኔ ጋር የመጣ ወጣት አያፍርም አይፈራም ሪላክስ አድርጎ ነፃ ሆኖ የሚጫወት እንደምታየው ነውና ከወጣት ጋር እንደወጣት ከትልቅ ሰው ጋር እንደትልቅ ከሁሉም ጋር ተመሳስለን ነው የምንሰራውና እስቲ ጂንጀና ነው ኧረ በስመ አብ እኔ አፍራለሁ እኔ አፍራለሁ እኔ ሁን ለማንቺ ጎ ግን ከነሱ ይልቅ ማለት በጣም ቢታይልኝ ኑሮ ደስ ይለኝ የነበረው የእንትን አትሽ ኮና ላቅም የፍሊፕ ቡክ የሚባል ነገር አለ ፍሊፕ ቡክ ማለት አኒሜሽን ማለት ነው እና ኦልድ ስኩል አኒሜሽን ወይም የድሮ አኒሜሽን አሁን አኒሜሽን በታብ እየሰራሽ ኮምፒውተር ጋር አድርገሽ ምናምን ታደርጋለሽ የድሮ አኒሜሽን ደግሞ እያንዳንዷን እንቅስቃሴ አሁን እንደዚህ ያለውን እያንዳንዱን ትሲና ኦኬ ከዛ በኋላ ፎቶ አንስተሽ በፍጥነት እንት ስታረጊው ይሆን እንደዚህ ነገር ይሆናል ማለት አሃ ሙሉ ይሆናል አንድ ወጥ ይሆናል አዎ እንደዛ አድርጌ የሰራሁት ይሆን ያ ረዘም ያለ እንት ነበር ኮምፒውተር ላይ በአኒሜሽን የሰራው ኖ በጂ 130 ምናምን ስዕል ነው 130 ስዕል ወደ 130 ስዕል ነው አንድ ፊቸር ነው 130 ስዕል ነው የስንት ደቂቃ 40 ሰከንድ 50 ሰከንድ ቪዲዮ ስማ አድካሚ ነው ግን አድካሚ ነው አዎ እና እንደዛ ምናምን ብዬ አኒሜሽንም በጣም ወዳለሁና ኦኬ አኒሜሽንም ለመለማመድ ብዬ እንደዛ እየሰራሁት ነበርና እሱ ምናምን ቢታየልኝ ነው በጣም ይስ ነበር አልታየም እሱ ብዙ አልታየልኝም ሶስቴ ሪፖስትኩትላ በጣም እንትን ነው መልእክትም ነገር ለማስተላለፍ ፈልጌ ስለነበር ዛለ እና ሶስቴ ምናምን ፖስትኩት ብዙ እንትን አላለ እሺ ተመልካቾቻችን እዚህ ጋር ያዩታል ይታይ እዚህ ላይ እንትን ነው የእንትኑ ጊዜ ነበር ምንድን ነው የዛሬ መታ አካባቢ ነበርና ባህርዳር ነውሉት እና እዛ ነው ተወረ ባህርዳር ነው ነው አሁን ባህርዳር አሁን ዩኒቨርሲቲ እኮ ዩኒቨርሲቲ ለገባ ነው አሁን ግቢ ስላለ ነው ኦኬ ያ ወደ ፊት ተቅልይ ተቅልይ ክላይንቶች ያጥፍሩ እና አሁን ደንበኞች የት ናቸው ከየት ነው ያሉት እዚህ ያለ ስለዚህ አሁን እዚህ ናቸው አሁን ወደ እንትን ገብቻለሁ ወደ ዲጂታል አርት ገብቻለሁ ኦኬ ዲጂታል አርት ማለት በኮምፒውተር ላይ የሚሰሩ ኢሉስትሬሽኖች እንደ ፖስተር ሊሆን ይችላል ኢሉስትሬሽን እና አኒሜሽን ኦኬ ምናምን ነገሮችና እንደ ኮንትራክት ነገር ያያሰሩ ነው ኦኬ አይ ሰራ ነው ልጅት ምናምን እየመጡ ይጠይቁኛል እንደ ፓርት ታይም አድርጌ
ከትምርት ግን አይነ ካብየን በጣም ሲል በጣም ከበድ የሚል መስለኝ ከባድ ነው። ይሄንን በእንክሪያቱም ግዜ ስለሚወስድ ይሄ አዎ ይሄንና ትምርቱን እንትን ታረጋግና ሌላው በቃ ሌላ ሶሻል ላይፍ የለም በቃ ይሄ ነው። ወይስ ማ ዊደስ ዳርገ እሲድነትና አሁን 3 አመት ብኘኔ የገባው ስለኛል ምን አይነት ልጅ ነበርክ ልጅ ሆነክ ትምርት ቤት እንደሆነ ይችላል ቤት እንደሆነ ይችላል አስተራ በጣም ታዛዥ ምናምን ልጅ ነበርኩ በጣም ጨዋ ልጅ ነኝ እና ሰፈር ራሱ ልጆች ሲረብሽ እስቲ እንደ ቀላቡን እየተባሉ ነው እነተ አትስል እንደ ቀላቡን መስለው እኔ እርኒ አሁን እንት ነው እዚ ግቢ ከገባ በኋላ ነው ላ ሶሻል ላይፍ ምናምን እንት ነው ያልኩት ነው እንት ነው በጣም የቤት ልጅ ነኝ። ኦኬ እዛ ያኔ ነበር ልጅ ሆነን ተሞክር ነበር ልጅ ነኝ ሞክር ነበር ሁለተኛ ክፍል ላይ አንድ ጓደኛ ነበረኝ የሚሞክርና ከሱ አይቼ በቃ እንት ነው ለባ ያስጠላ ነገር ነው መሰረው ግን ያው ከሱ ያየው እንት ነው ነበር ራሳጣቀው ግዜን ተሳልፍበት ነገር ነው ቤተሰብ ያግዛል እንደዛ ነገር ነው ቤተሰብ ከትምርት ጋር ካልተጋጨ ችግር የለም ችግር የለም ትምርት ጋር ከተጋጨ ግን obviously አዎ እንትን ሰው በትምርት ግዜ ምናምን ወይ ክረምት ላይ እንትንና ትምርት ላይ ትምርት ግዜ በቃ ቀልድ የለም በሱ ስንተኛ ልጅ ነህ የመጀመሪያ ልጅ የመጀመሪያ ልጅ ስንት ልጅ አለ 3 አለ የባኩል ልጅ የባኩል የመጀመሪያ ስለዚህ ቤተሰብ ካንተ በጣም ብዙ ነገር ይጠብቃል ተመረቀ ያንተ ዲግሪ ቤት ይዞ መግባት አዎ ልጆች የራስዎ ጋር በጣም ብዙ ይጠብቃሉ ከኔ አይደለ? አዎ ለታናሽም እንት መሆን አለብሽ። አረ ኃላፊነት ነው አባትም እንደማለት ቆ ነው በዚህ ጊዜ ያለው ኃላፊነት። ዛዛ ጋር ሲሪየስ ሲሪየስ ነው። ሰፋታ የለም አርቱን ወደ ትወናው የማዘንበል ነገር አልነበረም በመሃል አሁን እዚህ ጋር ሳይው ያ ነገር ነፍስኩ ስላለ ነው። አክቲንግን ካወጀርባ ሆነ በደምጽ መስራው አንተ ነው መታየስ እኮ ወደ አክቲንግ የመግባት ፍላጎት አልነበረ። አክቲንግ የሆነ ጊዜ ያልነከውት የለም ነገር ገብታል ነው መግባት ሳይሆን በቃ ይሄን ነገር ኢንተረስቲንግ ነው ለኔ አርትማን ማለት ያው ለምሳሌ የሆነ ሰው አክት ያደርጋል አዎ ወይ ደግሞ ግጥም ይጽፋል ስቲች ነገር ለሞከራተልና የሆነ ነገር እንትላለው ወይ አክት ያደርጋል የሆነ ጊዜ እንደውም 8ኛ ክፍል ላይ የትምርት ቤት ድራማ አለ አይደል አዎ የትምርት ቤት የሚኒ ሚዲያ ምናምን ነው ሚኒ ሚዲያ ሲሆን በአማርኛ ትምርት ድራማ ስሩ ተብሎ አሳይመንት ተሰጣለ ክፍል ውስጥ ከዛ የሆነ እንትን ነገር ነበርና ልጆቼ ሚስቶቼ ማለት ይሞታሉ አኔ ጫዋሊ ስለነበርኩ አይሽ ጥሩ አባቱኝ ነው ብዙ ጊዜ ይሰራ ያን የራሱ ወፍረት ምናምን ነው ወፈር ፈታል ከሰረኩ እና እንትን ይያልኩ ልጆቼና ሚስቴ ምናምን ይሞታሉ በሆነ መኪና አደጋ ምናምን ነው ስቶሪው ነው አዎ ስቶሪው እና ከዛ በቃ እንደ መነማን ነገር አለ በቃ እንዴት ትያሉ ምናምን ልጆቼ ሚስቴ ፈጣሪ ምናምን ራሴን ለማጥፋት ምናምን ሞከራለሁ እና ከዛ አለቀሱ ሁለት ልጆች ማለት ነው ኦኬ እንደዛ ሳር በቃ ይሄ ነው እንትሪ ምናምን አልኩና በቃ መስራጅ ነው ፍላጎት ይሄ ነው ፊትህ አሁን የሚስክ ፊት ነው እንትላል ስማይሊንግ ፌስ ነው ተጽኖ የለውም አክቲንግ ላይ አይ አለም በሩም ያለ አልቀሰዋል ካለቀሱ ምንም ነገር ሰርተው ነው አዎ ወይ እየሳቁብኝ አልቀሰኩ እንጂ አዎ ብቻ እንትን ነበር ያ እንዴ ያኔ እኮ እንዴ አክቲንግ ላይ ማጨረሽ ትወይ መስቀ እስክት ጀምሩ እኮ አመድሽ ቡን እኮ ነው ማለት ለኔ ለኔ መጀመሪያ ምናምን ስለነበረ ያኔ በቃ ከዛ በኋላ ኤክስፕሎር ማድረግ ፈለኩ ይሄን ቤተክርስቲያን ምናምን መድረክ ጋር ኦኬ ሰንበት ትምህርት ቤት እየገባሁ መድረክ ላይ ምናምን ትንሽ ሞከርኩና አክቲንግም እንትም ይያለው ግጥምም አንድ አመጽፍ የነበረ ንግዚ አለ አዎ ተጨብጭበ ነበር እዛው በክላስ ማለት በቃ በክላስ ግጥም ጻፉ ሲባል የጻፍ ጽፈና ምናምን በቃ ምሮ ፓ ምናምን ብላ ወጣም ብተብዬ አላሰብሰብም ዲገት ወልንዳቲ በልንዳቲ ያለው ሰው አለም አይ አንዳንዴ በዛ ጊዜ ጋር የገጠምናቸው የሰራናቸው ስራዎች በኋላ ላይ ስንመጣ መስኩን ይሆናሉ ብቻ ሳስበው ሁሉም ነገር እናካክቻለሁ እና የሆነ ነገር ጋር ገባብትኝ ማለት ስራ ብትይ አዎ መስራት ምን ይችላል መስራት ምን ይመስለኛል አዎ በጣም ትልቅ ነገር ቤተሰብ ምንም ይጋፋ ነገር የለም ቤተሰብ አዎ ክረምት ልብስ ነው እንት ነው ክረምት ነው ስራ ይኛው ነገር አዎ ክረምት ተመርተ ላይ ተመርተ አዎ አይ ወዴት ምንድነው ህልምክ ህልሚ በሲቪል ኢንጂነሪንግ መቀጠል ፈልጋለሁ ግን በዚህ በአርቱም አኒሜሽን ምናምን ብሰራ በጣም ደስ ይለኛል ኦኬ የመጀመረው አኒሜ ሲሪየስ አንሚትድ ሲሪየስ እዚህ ሀገር ምናምን የለም እንጂ ውጭ ሀገር በቃ በተለይ ወጣቱና አሁን ይሰራው ማለት ነው ወጣቱና ሌት ቲኔጀሩ ማለት 13 14 ምናምን ሳይሆን ከ16 17 18 19 እስከ 25 ምናምን በቃ አንሚትድ ሲሪየስ በደንብ ነው የሚያዩት ይወዱታል ስለዚህ አንሚትድ ሲሪየስ ስለዚህ እንደ በጣም ቻይልድሽ ነገሩ ሳይሆን አዎ
ሀከለኛይ አው እንደዛ ሞቅታው እድሜ ማለት ነው ምንለው ሃይሪ ያኔ እና እዛ ላይ በጣም ብዙ እንትኖች አሁን ለኔ ራሱ ስቲል የምጠቀምባቸው ማለት እንትናኮ እንደዚህ አንድ ፊልም ስታይ ያ ከዛ ፓርት የሆነ ሲንትዝ ይያለሽ እንትን የምትይዋላ እንደዛ ሁሉ ማስተዋወሳቸው ስቲል ካራክተሮች አሉ አኒሜትድ ሲሪየስ ያየዋቸው ማለት ነው ሌላ ቦታ በልጅነት ሌላ አው ያየዋቸው እና በጣም ኢንስፓየርድ አደረጉኝ እንትኖቹ እና ማስራ ምናምን እድሜ በቃ እንደዛ ምናም ነገር ምለው ነገር አለ እና እንደዛ አይነት እንትን በኢትዮጵያ ደረጃ በሰራ ደስ ይለኛል ማለት እኔ እንኳን ባልሰራው ሲሰራ ፓርት ቦን ደስ ይለኛል ባልሰራው ውስጥ መስራት ምንም የሚያቀጥ ነገር አለ አቅመው አለ አክሰሱ አለ አንደኛ በጣም ታይም ምናም ይችላል የቲም ስራ ስለሆነ እኔ እንኳን ባልጀመረው ሌላ ሰው ቢጀምረው እዛ ፓርት ውስጥ ቦን እንደ አለ አይደል የሆነ ስኬች ስቶሪ ቦርድ መስራት ይችላል የሆነ ነገር ብቻ ፓርት ቦን እዛ ላይ በጣም ደስ ይለኛልና በቃ የሆነ አኒሜትድ ስቱዲዮ ምናም ቢኖር አኒሜሽን ስቱዲዮ ቢኖር አኒሜትድ ሲሪየስ ቢሆን ቢኖር እና ወጣቱም እንደዛ ምናምን ይያየ እኔ አሁን የጃፓን አኒሜ የጃፓን አኒሜሽን ናቸው ወደ እንግሊዝኛ ተርጉሞ ምናምን ያየኋቸው ማለት ነው ስፔል ያደረጉኝና በነዛ ሌቭል እና ናሩቶ ምናምን ይባሉ አሉ በጣም ፌመስ እንትኖችና በነዛ ሌቭል እዚህም ተሰርቶ እንደዛ ባይ ደስ ይለኛል በነገራችን ላይ በዚህ ደረጃ አኒሜሽን በዚህ ደረጃ 16 ምናምን በላይ ላሉ ሰዎች ይሰራ ካለህ እኮ ለህፃናት በጣም መስራት ያቀተን በነገራችን ላይ ህፃናቶች ብዙ የላቸውም አይ እንትንም ይሰራሉ ይሰራሉ ይሰራላቸው እንደ ኮንቲኒውስሊ አኒሜሽን ሳይሆን እንደ መጽሐፍ ማለት ነው እንደ መጽሐፍ ኢሉስትሬሽኖች ምናምን ያደረኩ ታሪክ እንደ ኮሚክ ቡክ አለ አይደል ኮሚክ ቡክ ነው የልጆች ቨርዥን ማለት ነው እንደዛ ምናምን አንድ ሁለት መጽሐፎች ከዳዴኪትስ የሚባል እንትን አለ ከነሱ ጋር ያወጣውታል እዚሁ ቲክቶክ ላይ አለ አይ ቲክቶክ ላይ አለ ምን ላይ ነው ቢሃይንድ እንትን ነው እኔ ኢሉስትሬተር ነኝ እዛ ላይ ማለት ኦኬ ኢሉስትሬተርና እዛ ኢሉስትሬተር ነኝ ታሪኮች ምናምን አሉት ንፈባ ጨጓሪ ምናምን ይሉ መጽሐፎች አሉ ነው ለእንትኖቹ ነው መልከ ሄ አንድ ነገር ነው ግን እዚ ላይ አሁን ስኬች በመታረገው የጻናት ስቶሪ መስራት ይቻላል ይቻላል በጣም ትልቅ ቪዩር ይኖረዋል ምክንያቱም ልጆች ላይ አሁን በኢትዮጵያ አልተሰራም ብያስባለሁ የውጮቹ አሁን የውጮቹ ጻናት ላይ የሚሰሩ ስራዎችን ካያቸው በጣም ብዙ ቪዩር ነው ያላቸው ተመልካች ነው ያላቸውና ወደዚህ ንጣፋ ታስቡም ነው አሰባሉ ማለት እንት ፎከሴ እነዚህ ሆናል ምክንያቱም ቲኔጀሮቹ እንት ነው ለምሳሌ እኔ ወጣት ነኝ እና ዩኒቨርሲቲ ተማሪዎችን አቃለሁ በቃ በኔ ሌቭል ያሉትም ማለት ኢንተረስታቸው ምናምን ሲሆን በቃ ተስፋ ምናምን ይባሉ ነገር ማለት ዩኒቨርሲቲ ገብተሽ ስትወጪ ዲግሪ ምናምን ነገር ይገብተሻል ብዙም ያን ያህል ተስፋ ኖሮሽ አትወጪ ወይ ደግሞ እዛው በሳይድ ሀሰል ምናምን ነገር ጀምረሽ ካልሆነ ብቻ ተስፋ የሚያስቆርጡ ነገሮች ነው ያሉት የስራ ጉዳይ ነው ኮንታ በኋላ የስራ መቀበል አዎ የስራ ጉዳይ አለ በቃ እንደ ተስፋ ማለት ነው ጥሩ ህይወት ይኖረኛል የለት ጉርሴን አገኛለሁ ብሎ ነው እንጂ አንድ ወጣት የሚያስበው ወጥቼ ስራ ይዤ የለት ጉርሴን አገኛለሁ ብሎ ነው እንጂ የሚያስበው ትልቅ ነገር አስብ አሁን አዎ ትልቅ ነገር ለማሰብም አይደፍርም ለምን ይመስላል ይመስል ይመስላል ሁኔታዎቹ ያ አገሪቷ ሁኔታ ማለ ኢንስፓይሬሽን የሚሆኑ ሰዎችም ብዙ ይሉ በስራ አዎ ማለት እንደ ለወጣቱ ኢንስፒሬሽን የሚሆኑ እንትኖች ይሉ ምክንያቱም አብዛኞቹ ከየኮሌጅ ድሮፖት ናቸው ድሮፖት አድርገው በንግድ ምናምን እንትን የሚሉ ናቸው እንጂ እንደ በትምህርት ምናምኑላ ያን ያህል ትልቅ ደረጃ ሆኖ ኢንስፒሬሽን በቃ ወጣት እንትን አለ እኔ እንደሱ ነው መሆን የምፈልገው የምትዩ ያን ያህል ኦኬ ራስ አይዲያል የሆነ ሰው የለም አይዲያል የሆነ ሰው የለም ቢኖርም ለራሳቸው ነው እንጂ እንትን የሚሉት ያን ያህል የሚወጡ ሰዎች ብዙ ይሉ ወጣቱም ጥሩ ያው ከተማረ በኋላ ቶሎ ስራ ማግኘት ይችላል በጣም እየጠበበ ያለ እየጠበበ ነው ኮምፒቲሽኑም እኮ በጣም አይለኛ አዎ ትምህርት ቤትም አዎ በጣም አይለኛ አሁን ለምሳሌ 5 አመት ምናምን ተምሮ አሁን ቱፎር ቢሆን ውጤቱ ቱፎር ምናምን ቢሆን እሱ እንዴት ነው ከስሪ ምናምን ጋር ኮምፒውተር አረጋለሁ ብሎ የሚያስብ ወይ ደግሞ አዎ ፈርስት ኢየር ሰከንድ ኢየር ላይ የሆነ ውጤት ቀነሰበት ማለት በቃ ተስፋ ቆርጦ እስከ መጨረሻው ድረስ ይወጣል ላይ ነው ውጤት በጣም ከባድ ብዙ ተማሪ የሚማሩ ለቤተሰብ እንትን ለማለት ምናምን በሚለው ነው እንጂ ግን ተስፋኛ ወጣት የለንም አብዛኛው ግን ለቤተሰብ ነው የሚማረው እኔ እንግዲህ ካሁን ከቀረው ትምህርቶቼ ውስጥ ኦልሞስት 90% ለቤተሰብ ተማር ነው የሚሉት ናቸው እኔን ጨምሮ አዎ እንደዛ ነው ምንድነው የሚስተበቅ ነገር አለ ምክንያቱም አሁን ለምሳሌ አስብ እስቲ አሁን ቤተሰብሽም አሁን ወይም እንትን ሄደሽ እኔ በቃ መሳል ነው የምፈልገው ምናም ብትይ ሴፍ አይደለም አሚሰማቸው ነገር ምነት ነው ሴፍ አይደለም እነሱ እኮ እንትን ብለው አይደለም በጣም ዋላቀር ሆኖ ምናምን እኮ አይደለም እንደዚህ የሚሉት ግን በቃ ለሴፍቲ ይጨነቃሉ አዎ ይጨነቃሉ ይጨነቃሉ ዲግሪ ቢይዝሽ አትሊስት ባካፕ ይኖርሻል ዲግሪ ቢኖርሽ አዎ ባካፕ የሆነ ሰዓት ጎደል ቢልብ አማክረህ መኖር ትችላለ ያማከርክ መስራት ትችላለ ይሄን ነገር ቻንስ ልትሰጪው ትችያለሽ ሌሎች ነገሮችሽን ግን እንትኑን ጋር ሲሪየስ መሆን አለብሽ ሲሪየስ መሆን አለብሽ ሲሪየስ መጥቶኝ እነሱ ካልቆነጠጡሽ ወይም ተመለስ ምናምን ካላሉሽ ደግሞ ሲሪየስ አትሆኝ እንደውጣት ነው ሲሪየስ አትሆኝ
So, any Turona Gardovino must have won the Zamarag. Adara Lib. Eh? You with so much Adara Lib. Martha Adara Adara Adara, Jetambra, and that is an agape. You is an agasmus latch with so which you didn't get to me, but Gizian. So, tell him left. Dear Adara Libembelin, a chicken hatch and equiragiland and the chicken hatch ration. We're not to stall away about his way when the Negro Mimaselis in and the Maragas I home. Bits of which you continue la Mamara la Bibelis, I hope. No, bits of which eat a book alucani, Mamara la Bibelish, Mamara la Bisha, and the Zadig and the Turun side no Jimmy said, and you on a Yogotation Dalenegar, Regisham, and the Zavi must No, I bezo you. Lemdem tomorrow's Balolaji, the star. Lulach the Sindila Chulen, no Sadras la Lipping, and the Nabzang also Milan, and the Queen Nasu Desta, the Stafioni Gabalish, Gabash, and the Tilik Mudno. Demi gutit inda burden sai ko and de sta antno yenasu inda sta destash maragal unet no langat manta le masadege kefrut waga betam buzu kono maragal sitib sitim marum buzu neger allo ku yenasu miyaragut neger miyichanequt alle le tena le denennet le libs le debter le scripto le sta ko mitaqiu no wala mataqiu buzu yeserot neger no unet no unet no betam na ndezo university sit gabe nichim mara yegebahab gize ingidi awon ndalkeng kadis yedsa balje yebi baarda lijne ka kaza ka gere gawetak adis bota gabba min neber simet excited number, Kumalat, desperately number. In the matter. Oh, really? But I'm the same. I'm the same. I'm the same. And the question will be reached with Amislok. What attack? Oh, Barasi, Manam Nagar? Baka. Minimatak. Ah, and the same. And that's the guy I show with the sailor? Freshman, and soon, Susie. Ah, freshman. And then, yeah, Buzum Alicara from the book. Okay. Kadorm Antinello, Dorm Classic Gavalo, Class Dorm Gavalo, and the same. I'm going to go to the first semester. University. University. No. Okay. Good atom. Take mommy. Good atom. Take mommy. Ah, but can na? Because that was all. Second semester, like in the jamur class, in the gap, all of them salam. Ah, because atom to saka kya lisha? Entendo. And so, ah, nam sala, anchi natasha. Salam sala lisha. Allah kush malat. Katay kan? Yon gapachi batam yeh. Yeh safan mi do na. Salazi ma jamur ahi chhu all of them salam alkuna. Kalla li. Baka normal. Because normal is. Normal no magba bat soga. Nundi no ndezi makabro. Manam nagari ya kuya. Okay. Mungkin bus university mungkin biar lu nak kabinet sama tu dia macam beragzi bermasuk bela. Mungkin nasir bata mau dina berana. Esy. Aku nak lu dulu. Nasir bata mesti nak berahu nak. Mana asal orang mana? Mana kalau mana? Ata cerum mana minora? Macam apa? Alfon punya mana? Shitta orang semua ni apa yang jelas alam ikan mana kerja? Ani ada nak kita lu? Entah zaman gak mana? Aku lu hulat terus suar mana mengerti ko ije? Zaman gak lebaraji mister enti mesti bela? Mendemu. Tiap-tiap kita cuba terlu. Sejak mana mana kita mula cuba. Arah mister no. Mister pun dia jalan tamu. Tamu tak kaya rabinya. Ah, sejak mana mana. Lelah nak orang zaga ni awal normal normal. Bemas mister rani mesra. Ah, Alfred mana ni? Bemas mister rau left dia mau. Ani betam betul dia dah sembilan ni nampar. Di sini mohon anda tidak memberi betam pushi arah kuat no. Bemas mana tu bela? Orang ini alu ibal lah ni zaga sini ala kami kiri ani nalar. Ayah orang mukum belu. Ibal wadah no. Anu merah. What is you know, Krish? And now, tell her what the same bucket to say. Dish got a different shake for shit. Bullon, Bullon, I'm wrong. I will catch a chat in Grialan. We quote at Scar and Mid Program at Chileno, quote at Calabrano Governor Leno, the Mintamipalo sketch, Yadraga, till I guess our two chin, yes, I left, Bessel Nabe. Dims, but I'm dramatizer, Kuyakara, but I'm Yastem and Palomiano, but then the most civil engineer, but I'm Govis Tamari, the school, yes, lagging you. And there's the Amrio de Nantan de Carbara, green, black, and red, yeah, lips of fashion, but I'm a skin feligado, Adrashacho, Salam City Mall, Mafi Molina, and you get commercial. Salaking on TikTok Saraga. What out of a college? Casrafa Raga, but it's unparalleled, get a mark, yes, a run. Iliuchuma Marmosa and Lapach, he has a metronomical. Baju cili yellow negar ini tak kamu tuh am makral. Waktu itu malah tu awalnya misalnya ni skrip tuan yang. No. Silkom tuh sih nampar makar tu mana negar. Kan baca skrip tu, na orang kata lain ya cina entah biji, iwan tafu tafu biji iwan negar entah. Kena baju cili yellow negar tu tak kamu tu. Iwan negar lay turu kono cuchu,
እድል ስጡት ያን ነገር ምክንያቱም ይቆጫቸዋል ቆጭት ነው በጣም መጥፎ ነገር እንደውም ምን ይባላል ከሞት በላይ የባሰ ነገር አለ ከሞት በላይ የሚያስፈራ ነገር አለ እሱም ጸጸት የሞላው መቃብር ነው እና በኋላ እንዳይቆጭን በእጃችን ያለው ነገር እንጠቀም እድል እንስጠው ያለን ነገር ሻይን እንዲያደርግ ማለት ነው ህልማችን እንኑረው ይያልክ ነው አዎ አዎ ግን እንትን ነው ህልም ትንሽ ተለቅ ያለ ኮንሴፕት ይሆንባቸዋል አንዳንዶቹና በቃ በእጃችሁ ያለው ነገር ያለው ነገር ተፈተፈ ብሉበት ነው ታለንታችንን በርብር ታለንታችሁን በርብሩ በርብሩ እሺ እና እንበርብር ለማለት ፈልጋለሁ ህልሜን እየኖርክ ነው ያለው ትለታስባል ህልሜን ልጅ ሆነ ታስብ የነበረው ህልም እኔ እንደዚህ ጭራሽ በቃ ይሆናል የሆነ ጊዜ በቃ ቁጭ ብዬ እንትን ያልኩት እንዴ ሳሊ ሊሆን እንዴ ምናምን ነገር ምክንያቱም አዝማሚው እንደዛ እንትን ምናምን ሞክራለሁ ማለት ስኬች እንትኖችን እሰራለሁ ዲጂታል አርት ውስጥ እሰራለሁ ምናምን የፖርትሬት አርቶች እንትን እላለሁ ሳሊ እንዴ ምናምን ነገር እላለሁ ራስን ጠየቅ አዎ ምክንያቱም በቃ በጣም የወረደ ነገር ነበር ለኔ ስዕል ሳይሆን ሰዓሊነት ማለት ኦኬ ምክንያቱም አንተ መጀመሪያ አዎ በቃ በልጅነቴ ማስቡ እንደ በስዕል እንዴት ሰው ይኖራል እንዴት ሰው ይተዳደራል በስዕል ኦኬ እና ያስተዳደራል ተፈተፈ ካላችሁበት ምክንያቱም አሁን ጊዜ አለ ወጣቱ ጊዜ አለ ጊዜውን ኢንቨስት አድርጎ ስኪል መግዛት አለበት ስኪሉን ደግሞ ኢንቨስት አድርጎ ገንዘብ መግዛት ይችላል ገንዘብን ከገዛ በኋላ መጨረሻ ጊዜን ስለሚገዛ በገንዘብ ፈታ ይልበታል ማለት ፈታ እነዚህ ስለዚህ አሁን ጊዜያችንን ስኪል ለማዳበር እንጠቀም በተለይ ዩኒቨርሲቲ ተማሪዎች ከተመረን ስንወጣ መውጫችንን ማመቻቸት መቻል አለብን ማለት አሁን ለምሳሌ በአፓረንት ወይ በኢንተርን ኮድ የወጣንበት ጊዜ ሊሆን ይችላል እዛ ጆብ ሴኩር ማድረግ ምናምን ሌላም የሆነች ስኪል ካለች ጎን ለጎን መስራት ስራ መልመድ አለበት ወጣቱ እና በቃ ስሩበት በደንብ ቁጭ ብሎ ማደር እየሰሩ ምናምን ኖርማል ነው ስሩ ተፈተፈ ብሎ በእጃቸው ያለው ነገር ተጠቀሙ ለማለት ፈልጋለሁ እውነት ነው በጣም እውነት ነው በጣም ትልቅ አንተ እየቀለድክ ይሆናል መታወራት ግን ትልቁም ነገር ነው ያለው ለምሳሌ ሲወጡ ስራ አጣም ብሎ ነው የሚሰንት እንዳልከው ነው አሁን ብትወጣ አንተ ስራን ጨርሰህ ትምህርትን ጨርሰህ ብትወጣ እየሰራ ያለው ነገር አለ ያሳደግክ ነው እስከ ጨርስ ደስ ትምህርትን ኮረድ ይሄ ያድጎ የሆነ የራሱን ነገር ይዞ ነው የሚጠብቀው ስለዚህ ስራ አጣቱን አሁን በጣም ብዙዎቹ እኔ በነገራችን ላይ ቲክቶክ ላይ ያሉ ወጣቶችን ክሬቲቭ ናቸው በጣም ፈጠራ ነው በጣም ተሰጧላቸው ብዬ ስላየሁ ነው ለሌሎች ወጣቶች መማር አለባቸው ብዬ ማቅረብ ምክንያት አለኝ እኛ ብዙ መፈንጅ ያመከን ነው ዘይደረስ ነው ብዙ ወጣቶች አይተናል እናንተ ግን ቀላሉ መንገድ ቴክኖሎጂ በጣም ያገዛችሁ ስለሆነ ቀላሉ መንገድ ይሄዳችሁበት ነው ሌሎችም ከዚህ መማር አለባቸው ስላልኩ ነው እኔ እናንተን አስከትዬ እንደ አዎ ምክንያቱም አሁን ለምሳሌ የዛሬ አመት በቃ እኔ ምንም ከአምስት አመት በኋላ ምናምን ራሴን እንደ በቃ የሆነ እንደማንኛውም እንደ ፊልም እንደማየው ከዲግሪ እንትን ይላል ስራ የለም አዎ በቃ እንትን አልኖርም በቃ እንደምንም ብዬ ለትጉርሴና ግንቼ ምናምን እንደዛ ባረግ ይሆናል ነው እንጂ ጭራሽ ጥሩ ነገር አላስብም ኦኬ እና የሆነ ጊዜ በቃ ኳራንቲኑ ጥሩ ነገር ጥሩ ነው ለብዙ ወጣቶች ስራ አዎ ጥሩ ነገር ሆነልኝ ምክንያቱም በቃ መሞከር አለብኝ አትሊስት የኖርኩ ነው በደንብ መኖር አለብኝ ገባሽ በደንብ ተፈተፈለ በልስቲ ነቃለ በል ምናምን ብዬ እና እንግሊዝ ክርብቶ ነው ወረቀታው ወዳጅች እዚህ ደረሰ በጣም ትልቅ ነገር ነው አይ በጣም ትልቅ ነገር ነው ወደፊት ደግሞ በጣም ከዚህ የተሻለ የበለጠ ነገር እንጠብቃለን ካንተ ይኖራል ብዬ ማስባለሁ እንግዲህ የተመርካዎቻችን ፕሮግራማችን አሁንም ቀጥሏል ይሄ ወይስ ያኛው የሚል ሌላኛው ፕሮግራማችን ላይ ነው የምንገኘው ከዚህ ቀጥሎ የመጨረሻ ጥያቄያችን ማለት ነው በሶስት ሰከንድ ውስጥ የምትመልስልኝ ጥያቄ ነው ሁለት ምርጫ ሰጣለሁ ከሁለት ምርጫ ተመርጥና ለምን ስልህ በሶስት ሰከንድ ትመልስልኝ ከዛ በላይ ማድረግ አትችልም ከነ ምክንያቱ እሺ አስፈራሪ ለነገሩ አሁን ዩኒቨርስቲ ተማሪ ነህ እሺ በት ቴክስት ሜሴጅ ነው ወይስ ቮይስ ኮል ነው የሚያስደስተው ቴክስት ለምን ቮይስ እፈራለሁ እፈራለሁ ዘ ያው ፎቢያ ነገር አለብኝ ስልክ ላይ እነተን ማውራት አትድመውራት አዎ አልድመውራት ፋዘር ራሱ እጄ ያለው ፊል ሲሄድ በቃ በግድ ነው ተጉትቼ ምናምን እንትን የሚሉኝ ኦኬ አዎ በጣም ቴክስት ነው የሚያስደስተው ቴክስት ይሻለኛል ፊልም ማየት ወይስ ማንበብ ፊልም ማየት ለምን ወደል ወደል በጣም ፍቅር ሲያቀል ፍቅር አይ አቀም ዩኒቨርስቲ ገባስ ድንግጥ ያልክባት ሴት የለች ወይ ጭራሽ እውነት ጭራሽ ምንስ ጭራሽ ትዝም ነው የሚውለው አቀም እግዚአብሔር አዎ አረ ጭራሽ እሺ ስለዚህ ልመለስ ልጥያቄ ምን አባቱ ደፊታ ማፍቀር ወይስ መፈቀር ሁለቱንም ማላቀ አም ረከባር ምንድን ነው የሚመለሰው ለዚህ ማፍቀር ወይስ መፈቀር አንዱን መምረጥ ግዴታ ነው
ማፍቀር መሰለኝ ማፍቀር አዎ ኒንጃ እስቲ አዎ ለምን ምክንያቱም ይከብደኛል ብዬ አስባለሁ ነው መፈቀር መፈቀር አዎ ኦኬ ካንተ ቢሄድ ይሻላል ከሌላው ከሚመጣ አዎ እንደዛ ነው ይሻላል እሺ መምከር ወይስ መመከር መመከር ለምን ትማሪበታለሽ ብዙ ነገር ማዳመጥ መናገር ማዳመጥ ለምን ትማሪበታለሽ ብዙ ነገር የጓደኛ ምርጫ ላይ የሴት ጓደኛ ወይስ የወንድ ጓደኛ ነው ቢያስደስት? የወንድ። ለምን? በቃ ፎቶ ያለሽ አበደ። አዎ ኦኬ ብዙ ነገርም ጋር ስለምትግባቢ ምናምን በቃ ሆይ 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 ነው በቃ። ዩኒቨርሲቲ ወይስ ሃይ ስኩል? ዩኒቨርሲቲ። ለምን? ሃይ ስኩል ላይ ብዙ ማክቲቭ አልነበርኩም ዶርማንት የነበርኩበት ጊዜ ስለነበር ስለዚህ ሶሻል ምናምን ላይ እንትን ስለነበር ዩኒቨርሲቲ ላይ አሪፍ ነው ያለሁት እና አለምን ያዩ ዩኒቨርሲቲ ነው ማለት ይቻላል አረ እሺ ለሰው መኖር ወይስ ለዓላማ መኖር አይ ከበር አንዳንዴ ለራሴ የምጠይቀው ነገር ስለሆነ ማለትስ ግን ለሰው መኖር ይሻላል ምሳሌ ለምን ለሰው መኖር ስልሽ ለሰው መኖር ስልሽ በሰው ምን ይለኛል ምናምን ይያሉ ሳይሆን አሁን ለምሳሌ የምትወጁ ሰው አለ አይደል በቃ የሱ ደስታ ደስታሽ ነው እንደዛ አይነት ነገር ምክንያቱም እሱ ራሱ አላማ ይሰጥሻል ለምሳሌ የምትወጁ ሰው ላንቺ ሞቲቬሽን ሊሆን ይችላል ኦኬ እና እንደዛ አይነት ሰዎች ቢኖርሽ ሰዎችን መምረጥም ምናምን እንዳለ ሆኖ ማለት ነው እና እንደዛ አይነት ሰው ብታገኝና እንደዛ ቢሆን ለሰው መኖር ነው ለሰው መኖር ከሽታዎች ውስጥ ያፍሽታ ወይስ የሰውነት ሽታ መጥፎ ታ ማምራት ግዲላ ያፍሽታ ለምን ማስክ ደረሰ እኔ ማስተናም ብዙ ሰው እንትን ብዙ ስጠይቃቸው ከዚህ በፊት የነበረው ቲክቶክ ወጣቶች አብዛኛው ምርጫቸው አልፍ ያው ወጣቱ ፈስት ነው ያለሽ እሺ ስጋ ወይስ ሽሮ ምን ያስደስታል ስጋ ነው ስጋ ለምን ወይ ሽሮ ብዬ ማለት አስቀብጥ ስጋማ ስጋ ነው እንዴ የሺ ሙዚቃ ታዳምጣለህ አዎ የትስታ ሙዚቃ ወይስ ያሁን ኖርማል ሙዚቃዎች ሁለቱ ይመቸኛል ግን ያሁን ሰሻል ግን ያሁን ይመቸኛል ለሙያው ያሁን ወጣት ስለሆነ አዎ ዘዛን እሺ ቆንጆ መልክ ወይስ ቆንጆ ሰብእና ሰብእና ነው ኦኬ ምክንያቱም መልክ አያስቀርሽው ሰብእና ነው የሚያስቀርሽው የሚያስቀር አብሶሎም ብላት ትወዳለህ ወይስ ክስቶ መብላት ማብሰል ምችለው ማብሰል ከተባለ ሽሮ መበጥበጥ ጎበዝ ነኝ ሽሮ መበጥበጣለሁ ነው እንጂ ማቆም ነገር ስለሌለ ገዝቶ መብላት ይሻለኛል እንጂ ወደፊት ግን እንደምዳል ትለምዳል ወደፊት በጣም አትሊስት ሽሮና ምስር ላጤ ሰው ነው ግድ ይግድላል ከዚህ ባ ከተመረከ በኋላ ይግድላል ጥያቄዎችን ጨርሻለሁ በጣም ነው ማመሰግነው ምናልባት ለተመልካችን የሚጨምሩ የተለየ ነገር ካለ ተናግረልኝና አትን ጨርሳለሁ ያው ቀደም እንዳልኩት ነው ማስተላለፍ ፈልገው ለወጣቱ በቃ ተፈተፈ እንዲሉ በእጁ ያለው ነገር እንዲጣቀም ፕሮካስቲኔት እንዳደርግ ፕሮካስቲኔት ማለት ስራ ማሳደር ማለት ስራ ማሳደር ዛሬ በቃ መግደል ዛሬን በደንብ እንት ማለት ያስፈልጋልና በቃ ጊዜያችሁን ተጠቀሙ አታባክኑት እና እንደቆጫችሁ አሁን ያላችሁን ነገር አውጡት ተጠቀሙበት በኋላ ምክንያቱም ከ50 ምናምን አመት በኋላ በቃ እንደዚህ ቆ ባረግ ኖሮ ወይም ደግሞ የሆነ ሰው ይመጣና አንተ እኮ እንደዚህ ታረግ ነበር ሳትመከረው ቀራህ ምናምን ይባላል ያስቆጫሃል ያስቆጫል አዎ ያስቆጫል በጣም እና ቁጭት እንደኔ በጣም መጥፎ ነው ከባድ ነገር ነው እውነት ነው በጣም እንደቆጫችሁ በእጃችሁ ያለው ነገር ተጠቀሙ ለማለት ፈልጋለሁ አመሰግናለሁ ቃላ በጣም ነው ማመሰግነው እንግዲህ ቲክቶክ እና የኢንስታግራም ሊንኮቹን ታች ዲስክሪፕሽን ላይ አስቀምጥላችኋለሁ ቃላም በደንብ እንድትከታተሉት በዚያ ጋጣይ መግለጽ ፈልጋለሁ መሰል ደግሞ የምትፈልጉ ሰዎች ደግሞ ራሳችሁን ሰዎች እንዲሳሉ የምትፈልጉ ደግሞ ኮንታክት ማድረግ ይችላሉ ስልክን ላስቀምጥላችሁ ተፈልግ ይቀርካል ግን ችግር የለም በኢንስታግራም ዴም አድርጉኝ በቃ በኢንስታግራምና በቲክቶክ ታገኙታላችሁ በጣም ነው ስለመጣ በጣም አመሰግናለሁ ለወጣቱ የተሻለ ነገር ማስተምራልኛል በያስባለሁ ስላገኘው ደስ ብሎኛል እኔ ደስ ብሎኛል ዘይ በረከብልኝ ተመልካቾቻችን እንደዚህ አሳምረው እዚህ ያቀረቡኝ ብላክ ኤንድ ሬድ የልብስ ፋሽኖችን በጣም አመሰግናለሁ ሰላም ሞል ላይ ማፊል ሞል ላይና እንዲሁም ደግሞ ቦሌ ጌት ኮሜርሻል ሞል ላይ ይገኛሉ እዛ ሄዳችሁ እነሱ ሞታት ትችላላችሁ የምትፈልጉትን የልብስ ፋሽኖች አማ የተለያዩ ፋሽኖችን ማግኘት ትችላላችሁ ገነት ንጋቱ ነበርኩኝ ከወጣቶች ጋር አብሬ ቆይቻለሁ በሚቀጥለው ደግሞ ሌላ እንግዳ ይዤላችሁ እመጣለሁ እስከዛው ሰላም ሁኑ በጓላችሁ የምለው ነኝ የአልፋና ህላስ ግብራንድ ሽልማት በአላ በኩል ድርሶኛል እግዚአብሔር ይስጥልኝ ካልማዜ ጋር ምን ተፈብት ይሆናል እንዲያልማዜ ነው ይበራ እንዲያልማዜ ጥርስ የፈከ የሰራ ዘመን ያርግላችሁ